የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። ዛሬ አንድ የቁርስ አሰራር ላሳያችሁ እፈልጋለሁኝ። ኦት ሚል ነው አጃ። በጣም ፈጣን ነው ሲሰራ፣ ቶሎ መስራት ይቻላል። በጣም ይጣፍጣል። ብዙ ነገሮች አሉት የሚጨመሩበት ነገሮች እና ጤነኛ የሆነ ወይ ክብደት ለመቀነስ የሚጠቅመን ብዙ ሆዳችንን በጣም የማይሞላ ነገር ነው እና በጣም ይጣፍጣል። ሰውነታችን ብዙ ጠቃሚ የሆኑ ነገሮችን እንዴት አድርጋችሁ በአጃ ውስጥ ጨምራችሁ መጠቀም እንደምትችሉ አሳያችኋለሁ። እዚህ ጋር ተልባ አለ። የተፈጨ ጎልደን ተልባ ነው። ኦሜጋ ትሪ ያለው ይሄ እና ደግሞ ተፈጥሯዊ የሆነ ጠቃሚ ፋት አለው። ይሄ ደግሞ ቼሲድ ነው። እሱም እንዲሁ ኦሜጋ ትሪ ያለው ተፈጥሯዊ የሆነ ደግሞ በጣም ጠቃሚ ፋትን የያዘ ነው። ግማሽ ኩባያ አጃ ምንነሰንሰው ሲናመን፣ ይሄ በጣም ጣፋጭ ያደርገዋል እና ጠቃሚ ቤኔፊቶች አሉት ሲናመን። ትንሽዬ ውሃ መጀመሪያ እጃውን ለማብሰል ትንሽ አነስ ያለ ሩብ ማንኪያ ሩብ ካፕ የሚሆን ውሃ። ይሄ ወተት ነው፣ የአልመንድ ወተት ነው። እኔ አልመንድ ወተትን መጠቀም እመርጣለሁ፣ ግን የላምም ወተት መጠቀም ይችላል። የምትፈልጉትን አይነት ወተት መጠቀም ትችላላችሁ። አንድ ካፕ ወይንም እንዳስፈላጊነቱ አንድ ማንኪያ አንድ ሻይ ማንኪያ የአልመንድ ወይንም ደግሞ የለውዝ ቅቤ፣ ሁለት ማንኪያ ማር ለማጣፈጫ፣ ሁለት የሻይ ማንኪያ ዘቢብ። ይሄ ደግሞ ፍሩት ነው። እኔ ግማሽ ከግማሽ ማነስ ያለ ሙዝ እና ብሉቤሪ ነው የመረጥኩት። የፈለግነውን አይነት ፍሩት ጨምረን መጠቀም እንችላለን። ያው ቁርስ ላይ በብዛት ጁስ ካልጠጣን መስተቀር ፍሩት አናዘወትርም እና ይሄ ጥሩ ፍሩትን ቁርስ ላይ የምንወስድበት ዘዴ ነው እና እንዴት አድርጌ እንደምጨምረው አሳያችኋለሁ። እዚህ ጋር ምድጃ ላይ ሆን አደርገዋለሁኝ። የመጀመሪያ ውሃውን ከትና አጃውን አበስለዋለሁ። ትንሽ እንደበሰለ አልመንድ ሚልኩን ጨምረዋለሁ። የምፈልገውን ያህል ካበሰልኩት በኋላ የተቀረውን ማሩንና የተቀረውን ወተት ጨምርበታለሁ ማለት ነው።
ያህል ከበሰለ ይበቃዋል። አሁን አወርደውና እንዴት አድርጌ ጋርኒሽ እንደማደርገው በሳህኑ ላይ ያሳያቸዋል። እንደዚህ አይነት ሳህን ካቀረብን በኋላ ዘርጋ ያለ ሳህን በብዛት ይመቸናል። ይህን ለማድረግ አሁን ኦትሜሎን እዚህ ላይ ቀለብጥና የተቀረውን ነገር ማድረግ እችላለሁ ማለት ነው። እና እንደዚህ አይነት ቁርስ ስንበላ በጠዋቱ ኢነርጂ ይሰጠናል። ከዛ በኋላ ያው የምንበላውን ምግብ ለመቆጣጠር ይረዳናል። ምክንያቱም ቶሎ አይርበንም፣ ፋት አለው። ፕሮቲን በፕሮቲንና በፋት የታጠቀ ስለሆነ ቶሎ አይርበንም፣ እስከሚቀጥለው የመመገቢያ ሰዓታችን ጊዜ መድረስ እንችላለን ማለት ነው። አሁን ሮቶቹ ምናምን የጨመርኩኝ ጋርኒሽ አደርገዋለሁ ማለት ስናመረችው እናሰንሳለን። ያገን ካዘጋጀን በኋላ ጥሩ ቁርስ ከአንድ ካፕ የኢትዮጵያ ቡና ጋር ኢንጆይ ማድረግ እንችላለን ማለት ነው። እና በቀላል ዘዴ ብዙ ነገሮችን ጨምረን የሚጠቅሙ ነገሮች ጨምረን ጥሩ ቁርስ የኦትሜል ቁርስ እንደዚህ ማዘጋጀት እንችላለን ማለት ነው። ስላያችሁልኝ አመሰግናለሁ። ሰብስክራይብ አድርጉ፣ ሼር አድርጉ እና ደግሞ አስተያየታችሁን እባካችሁን በኮመንት ሴክሽኑ ላይ አስቀምጡልኝ። አመሰግናለሁ። መልካም ቀን።